سلام ጤና ይስጥልኝ ውዴ ቻናል ቤተሰቦቼ ጓደኞቼ እንዴት ናችሁ እኔ ጋር እግዚአብሔር ይመስገን ሰላም ነኝ ዛሬ ደግሞ በለለት ለየት ያለ ቪዲዮ ይዤላችሁ መጥቻለሁ የተቆላ እርድ ለፊት ጥራት በጣም አንደኛ ነው የእውነት ሰሞኑን ቲክቶክ ላይ በየተደጋጋሚ ሲገባ ያለው በጣም አሪፍ ነው ሞክርኩት እናንተ ሞክሩ ቤታችሁ ውስጥ ማለት ነው በጣም እንጃ ምን ልበላችሁ በጣም ልስላሴ የፊት ጥራት በጣም ያጠራል በጣም ወድጄዋለሁ እናንተ ሞክሩት እንደምትወዱት ተስፋ አደርጋለሁ የሚበቃችሁን እርድ መጥበሻ ላይ አርጋችሁ ብቻ ልክ ቡና ከረር እስኪሆን ድረስ መቁላት ነው እንደዚህ አርጋችሁ እንትን ካላችሁ በኋላ ለአምስት ደቂቃ ወይ ለአስር ደቂቃ ይፈጃል ከዛ የምትፈልጉ ወተት እናንተ በብዛት የምትጠቀሙ ከሆነ በብዛት ትጠቀማላችሁ አንድ ማንካ ማርና አንድ ማንካ ወተት ነው የተጠቀምኩት እኔ ማለት ነው ከዛ እንደዚህ ካረኩ በኋላ ሚክስ ካደረኩ በኋላ የእውነት በጣም አሪፍ ነው ተስማምቶኛል እናንተ ሞክሩት እንደምትወዱት ተስፋ አደርጋለሁ እንደዚህ በጣም ሳይቀጥን ወፈር አድርጌ እናንተ የሚበቃችሁ መጠን ነው አንገታችሁ እጃችሁ የፈለጋችሁ ቦታ ብትቀቡ በጣም ምርጥ ነው እንደዚህ እያረኩ እንግዲህ ቀስ እያረኩ ሁሉም ቦታ አቀባዋለሁ ማለት ነው ሞክራለሁ ከዚህ ጋር ሁለተኛ ነው ቪዲዮ ልስራ ብዬ ቪዲዮ ሰራሁላችሁ እንጂ የመጀመሪያ ተቀቤ ሞክራለሁ ማለት ነው በጣም አሪፍ ነው ሰሞኑን በተደጋጋሚ ቲክቶክ ላይ ያለው እንዴ ለምንድን ነው እስቲ አልሞክሮም ብዬ ሞከርኩት እና በጣም አሪፍ ነው እውነቴን ነው የምላችሁ በጣም ነው የምትወዱት ፊታችሁ በጣም ነው የሚመስለው ለስላሴው በቃ ጥርት ነው የሚያደርገው ሞክሩት በጣም አሪፍ ነው ለቆዳችሁ በጣም ምርጥ ነው ማለት ነው መሞከር ትችላላችሁ በየቤታችሁ ያው ምንም ኬሚካል የለውም በጣም አሪፍ ነው
ሩቋል ማለት ነው። ለሳዲቀ ምናምን ይሆናል ያስቀመጥኩት። በጣም ድርቅ ብሏል እንደምታዩት። እንግዲህ ለማላቀቅ በጣም ያስፈራል። ፊቴ ራሱ ያስፈራል። ምን ይመስላል በመድኃኒዓለም። እና አሁን እንግዲህ ለማላቀቅ እየታገልኩ ነው። ድርቅ ብሏል። በጣም ሳይደርቅ እንትን ብትሉት ጥሩ ነው። እጄ ላይ ያለው ታጥባለው። እጄ ቅላት ጨምሯል እንደውም ማለት ነው። እና በጣም አሪፍ ነው የእውነት። ሞክሩት ትወዳላችሁ፣ በየቤታችሁ ማለት ነው። ምንም ኬሚካል ስለሌለው ምንም የሚያስፈራ ነገር የለም። እርድም ማርም የወተትም ተፈጥሮ የምንጠቀመው ሁሌ ስለሆነ ምንም ከኬሚካል ነጻ ስለሆነ ሞክሩት፣ በጣም አሪፍ ነው። እንግዲህ ሞክራለሁ። ከዛሬ ቀን ሁለት ቀን የሞከርኩት በጣም ተስማምቶኛል። በጣም አሪፍ ነው። እንግዲህ ቀስ እያልኩ ደግሞ ይታጠባለሁ ማለት ነው። ቪዲዮን አጠር አድርጋለሁ ለማየት እንዳትሰለችው። እንግዲህ ታጥባለሁ። ይህን ይመስላል እንግዲህ የፊት ያው መጀመሪያ ምንም ነገር የለውም። ብጉር ምናምን የለብኝም ፊቴ ላይ። በነገራችን ላይ ምንም ኬሚካል ነገሮችን ስለማልጠቀም ብጉር ብዙ ጊዜ አይወጣብኝም። ኖርማል ሊወጣ ይችላል ብጉር፣ ግን እኔ እንጃ፣ እኔ ከብጉር ነፃ ነኝ። እና እንግዲህ እንደምታዩት ታጥባለሁ። በተለይ በተለይ እንቅልፍ ምናምን ማንተኛ ልጆች አይናቸው ስር ይጠቁራል። እንደዚህ ከዚህ ቤት በረዶ ምናምን አሪፍ ነው ብያቸው ነበረ። እና በረዶ ብትጠቀሙት አሪፍ ነው። እኔም በብዛት ብዙ ጊዜ ብንቅልፍ አልተኛም። ከተኛው ግን ወዳ ነው እንቅልፍ የሚዘኝ ነገር ግን ቶሎ አልተኛም። አመሻለሁ ግን አይኔ ስር ይጠቁራል። እና ግን በረዶም እንደዚህም እርድም የተለያዩ ነገሮችን ከኬሚካል ነጻውን ነገሮችን ብትጠቀሙት አሪፍ ነው። እንግዲህ ይዤላችሁ መጣሁት ቪዲዮ ዛሬ ይመስላል። እንደምታዩት ታጥባለሁ። አንገቴ ላይ መስቀሌንም አስፈትቶኛል። አሁን አሰራለሁ መስቀሌን እንደምታዩት ማለት ነው። አንገታችሁ ባዶ ሲሆን እንዴት ቅር እንደሚለኝ እኔ እንጃ። ተፈጥሮ ሲኖር አልወድም አንገቴ ባዶ ሲሆን ማለት ነው። እኔ ውድ ተመልካዮች እንግዲህ ዛሬ ቪዲዮ ይህንን መስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር ሁኑ እያልኩ ሰናበታችኋለሁ። ላይክ፣ ሼር ማድረግ እንዳትረሱ። ሰላማችሁ ይብዛልኝ።